ያው እጇን እንዴት እንዳረገው ቆላልፎ አሳየኝ እስቲ እጇን። ይሄ ሁሉ አጋንንት እነሱ ላይ የሚሰራው ላያቸው ላይ የተገለጠውን ለማድረግ ነው። 1 2 3 እጅሽ ስትመጪ እንደዚህ ነበር ነው? እንደዚህ ነበር? ነበር። ምን ሆኖ ነው እንደዚህ ሆኖ? እስኪ ለመዘርጋት ሞክሪ እስኪ እንደምንም ብለሽ። እስኪ እንደምንም ብለሽ እንደዚህ ለማድረግ ልብ በሉ። እስቲ አርጋ አርጊው። ዘርጋት እጇን። ድሬ ፈደረከኝ። ይሄንን ምን ትሉታላችሁ? ምን እስቲ በምንድን ነው የምት ፋይሳ? ኦዬ ኮትላል እንዴት ነው? ኢየሱስ ትራታ። ሃሌሉያ ሃሌሉያ። ኢየሱስ ትራታ። ጣቷን ይዩ። እዛ ጋር ሁለት ጣት ያለው ይሄ ያለው ይሄ መንፈስ ነው፣ ምልክት አለው ይሄ። ያው እጇን እንዴት እንዳደረገው ቆላልፎ አሳይ እስቲ። እጇን አሳይ፣ እጇን እጇን አሳይ እስኪ። ወደፊት አውጣ፣ ወደፊት አውጣ። ያው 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 ኦኬ። ሰው ውስጥ እናንተ በአይናችሁ የማታዩት እርኩስ መንፈስ ገብቶ አይምሮዋን አስቷት እዚህ ጋር ቆሞ ያወራል። አገልጋዩ ደግሞ እዚህ ያዋራዋል። ይህንን ምን ትሉታላችሁ? ምን እስቲ በምንድን ነው የምት የያዛት የዘጋት እገላታለሁ አለቃትም የሚለው እርኩስ መንፈስ ውስጧ ገብቷል። ይህን እርኩስ መንፈስ በላብራቶሪ ማስወጣት አይቻል፣ በሐኪም ማስወጣት አይቻል፣ በምክር አይወጣ። ሂድ አልፈልግህም ብሎ ሰውየው አያወጣውም፣ በእግዚአብሔር ኃይል ብቻ። አሜን። ምን አልከው? እንጀራዋን እንጀራዋን ምን አልከው? እድሏን ይዛታል። ይህ መንፈስ መገለጫው ነው። እንጀራዋ፣ ገንዘቧ፣ ህይወቷ ሁሉ እንደዚህ ነው። ተመልከቱ፣ ፊቷን ያበላሸውን እንዴት እንዳደረገው። ይሄ ሁሉ አጋንንት እነሱ ላይ የሚሰራው እላያቸው ላይ የተገለጠውን ለማድረግ ነው። 1 2 3 ፍሪ ሂዱ፣ በናዝሬቱ ጌታ በኢየሱስ እልልታ ጭብጨባ። እስቲ ከዚህ በላይ የታል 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 ከዚህ በላይ ጥያቄ ኖሮ እያልተመለሰ መዘመራቸው አምልኮ አልቀንስ ማጠኛ ወንሰጦኝ እየተራየልበል እኔ ጋ ደርሶ እስቲ ጭብጨባ እልልታ። ወትሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት መተህማ አርያን ሳር ጭብጨባ እልልታ። ብርቱካን ነው ስምሽ? ብርቴ፣ ያልሄደ ነገር አለ። ቆይ አሁን ይሄ እጅሽ ስትመጪ እንደዚህ ነበር እንዴ? ነበር። ንገሪ ንገሪ፣ እንደዚህ ነበረ? ነበር። ምን ሆኖ ነው እንደዚህ ሆኖ እንዴ? ጥምልምል አለ። እስኪ ለመዘርጋት ሞክሪ እስኪ እንደምንም ብለሽ። እስኪ እንደምንም ብለሽ እንደዚህ ለማድረግ እስቲ ልብ በሉ። እስቲ አርጋ አርጊው። ሞክሪ ሞክሪ እንደምንም። እስቲ ይሄኛውን እስቲ ምናልባት ይሄኛውን ይሄኛውን ሲቀጥ እንደዚህ እንደዚህ አርግ። እምቢ አለኝ። እምቢ አለ። ጉርቴ ከማን ጋር ነው የመጣሽው? ስትመጪ ወንድምሽ ማን ነው ስሙ? ባይሳ። ባይሳ የት ነህ? ባይሳ ቶሎ ና። ባይሳ ሩጥ ና ና ሩጥ። አጨብጭቡልን ለባይሳ። ማን ነው ስሙ? ባይሳ። ባይሳ ባይሳ። አቤት። ስትመጣ እጇ እንዴት ነበር? እንደዚህ ነው እንዴ? አፋና ማራም ቤኩ እምቤኩ ማሪፍ። እሺ የወሩፍቱ ሀርክሻ አከነትሬ እጃ ነው መጀመሪያ አከነት ነው ምን ይበር አከነት ነው ምን አለ እንደዚህ አይደለም የመጣችሁ እርግጠኛ ነህ ወይ በሉ
ስሪዳ አካስምት እንዱፍነ ፋያሽ ይሩፍ ተበር ደና ሆናን የመጣቹ አውቃ ሊሆን ይችላል እንደዚህ መታረገው እስቲ እንደምንም ዘርጋ በይበሉት ቁጥሉ ሄ ኡዳን ዳታ ነከስ ጎቲ አርከ ከድሪ ፈዱ ጀዲኒ አርከ ከድሪ ፈዱ ጀዲ ዘርጋት ጆን ድሪ ፈደርከከ አ እስቲ ሞክር ሞክር ፈይሳ እኔ አላቅም አትያሊሜ የኛውን እስቲ ሞክር እስቲ የኛው ይሰገረና ያሊ እስቲ ልቀቀው ያለክስሜ እንዴት ነው አሁን ብርቱካን አመስሪዳ ነዝርኛል እስቲ እስቲ ይሰሻለው አሁንም ነፃ አይደለም ኦኬ ብርቴ ይሄኝኔን ፋይ ልቀቃት እጇንም እግሯንም ሰውነቷንም ልቀቅና ይሄ ፈታው ልቀቅ አሜን ተነሽ ብርቴ ተነሽ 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 አሜን ኢየሱስ አዳኝ ነው አሜን ሃሌሉያ አሜን ኢየሱስ ጌታ ነው አሜን አዲጋ ናቡስ ሳታካራባዲያ ማንታ ቡርቲዬ ቡርቱካን አቤት ኢየሱስን አክብሪው ንገሪው አሁን ለፈይሳ አሁን ደና ነኝ በይው ፈይቴዳይ ፈይራ ፈይቴዳ ሀርከ ቀብ ቀብያስ በዚህም በሁለቱም ቀብ ከዛሬ ጀምሮ በጆቿ የነካዎቹ ሁሉ ስራ ይባረክ አሜን ከዚህ በኋላ ነፃ ናችሁ እሺ አመራ ካሴ ቢሊሰታተን ከየት ሀገር ነው የመጣሽው ከዚህ ከብሾፍቱ ነው የመጣሁት ከብሾፍቱ ምንሽ ነው ፈይሳ ባይሳ ወንድሜ ነው ኳ ባይሳ ምንድነው ስራሽ ስራ ቀስራ ነው ምሰራ እሺ ከዛ በኋላ አንድ ጊዜ አሞኝ አኪም በተርኩትና ምንሽ ነው ያመመሽ ኩላሊት ሾፖሽን አሉኝ እግሬ መስና መቀሳቀስ አልችልም ያጣል መቀመጥ አልችልም መቆም አልችልም ሽንት የቱ ጋ ነው ሽሻና እዚህ አካባቢ ያቃጥለኛል አሁንም ሽንት ቤት መልሳለሁ ከዛ ለዚህ ነው የመጣሽው አዎ ከዛ በኋላ አኪም በሰየደ ኩላሊት ኦፕሬሽን ነው ውሃ ጠጭ አሉኝ አንድ መርፌ ሰጡኝና ሲጨርስ ራስ ጀምር እንደዙ አሁን ጀመረኝና ከዛ እዝጋብሮ አንድ ቀን አንም ትፈስኛል በየዚ መጣው ዛሬ በቃ መርፌ ብስቶስ ያልተወሽም አልተወኝ እያመመሽ ነው አሁን ግን አጋንንቱ ከላይሽ ላይ ሲወጣ በሽታ የለም እጅሽም ተፈውሷል አሜን ቀደም እኔኮ ለምን እናንተ አሜን እንደማትሉ ብቻ ነው የገረመኝ እኔ አሁን አሜን ኢየሱስ የተባረከ ይሁን አሜን ቡርቴ አሜን አሁን እጅሽ ሰላም ሰላም ነው ባይሳ ወይዬ ኮትላል እንዴት ነው ኢየሱስ ድራታዳ ሃሌሉያ ኢየሱስ ድራታዳ አሜን አሜን ኢየሱስ የኛዳ ድራታዳ አሜን ሃሌሉያ ደስ ብሎሃል አዎ ለልጅ ለለለለ ኢየሱስ ያድናል እሱ ያድናል ሃሌሉያ አሜን ኢየሱስ የተባረከ ይሁን አሜን ክብር ለኢየሱስ ይሁን አሜን አሁን ለቅሶ በቃ እሺ አሜን እ አሜን ለቅሶ በቃ እልልታ ብቻ ለለለለለለ ደስ ይያለሽ ደስ ይያላችሁ ይዱ ተፈታችኋ አሜን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።